ኢትዮጵያና ፍርሳለን ያሉት ሊፈርሱ ነው። የግብጹ ፕሬዝዳንት አብዱል ፈታል ሲሲ ኩልፊድነት አላፊያቸው በዛሬው ዕለት አስቸኳይ በረራ እንዲያደርጉ አድርጓል። የግብጹ የደህንነት አላፊ አባስ ከማል በአሁኑ ሰዓት ካርቱም ላይ ከሱዳን ጄኔራሎች ጋር እየመከሩ ነው። ሱዳን ትሪቡን ዘገባውን ይዞት ወጥቷል። ኢትዮጵያ በራሷ የውስጥ ፖለቲካው ጥንቅጥ ውስጥ ስትገባ ከገባችበት ማጥ ለመውጣት ድጋፍ በሚያስፈልጋት ወቅት ገፍትረው ሊጥሏት የተነሱ ጠላቶቿ ዛሬ እነሱ በተራቸው ማጥ ውስጥ ገብተዋል። ጊዜ ደጉ የሚያሰኝ ነው። እነሆ በዋት ወረራ ወቅት ኢትዮጵያ ላይ የተዘባበቱባት ጠላቶቿ ዛሬ ጭንቅ ውስጥ ገብተው የሱ ያለህ እያሉ ነው። እነዚህ የኢትዮጵያ ጠላቶች የሱዳን ጄኔራሎች ናቸው። ጭንቁ ውስጥ ገብተዋል። ግብጽ ጭንቁን ለማብረድ ሩጫ ላይ ናትም። ዛሬ 2 ዓመት ህዋት ሰሜን እዝ ላይ ጥቃት ሲሰነዝር ኢትዮጵያን የወረሩትና የተዘባበቱባት ጠላቶቿ አሁን ተራው የነሱ ሆነና የምርትር ምስል ሊቀምሱት ጫፍ ላይ ደርሰዋል። የኢትዮጵያን ችግር ተጠቅመው ብዙ የተሯሯጡት ሰዎች እነሆ አሁን ጭንቁ ውስጥ ገብተው የኢትዮጵያን እጅ የሚያዩበት ዕለት እየቀረበ መጥቷል። ከሰሞኑ አንድ ይፋ የወጣ መረጃ በኢትዮጵያ ችግርና የሁለት ዓመታት መከራ ስትዘባበት የከረመችው ሱዳን የመፈራረስ ጫፍ ላይ የደረሰች መሆኑን በግልጽ አመላክቷል። በለንደን የኪንግስ ኮሌጅ የአፍሪካ ሊደርሺፕ ማዕከል ከፍተኛ ተመራማሪ ማጃክ ዲያጎት በአንድ የምርምር ጆርናል ላይ ሱዳን መፍረሷ ነው ብለው በዝርዝር ያስነበቡት አንድ ጥልቅ ጥናት የአረቡን ዓለም አስደንግጦ በርካቶች በሚዲያው በሰፊው እየተወያዩበት ነው። ጉዳዩ እጅግ አሳሳቢ በመሆኑ ነገርየውን ቁጭ ብሎ ለመወያየትና መፍትሄ ለማፈላለግ የግብጽ የደህንነት ኃላፊ አባስ ከማል በዛሬው ዕለት ሲከንፉ ካርቱም ገብተዋል። ነገርየው በእጅጉ አሳሳቢ ሆኗል። ይኸው በሱዳን ላይ የተደረገው ጥናት ሱዳን እንደ አገር የመቆሟ ጉዳይ እያከተመ ነው። ኢትዮጵያንና ግብጽን ጨምሮ በዙሪያ ያላችሁ አገራት ጠንቀቅ በሉ፣ ራሳችሁን ማዘጋጁ ብሏል። አረቦችም አንድ ባንድ እየተቀባበሉ ጉዳዩን በሚዲያዎቻቸው እያሰራጩት ሲሆን ኢትዮጵያ ጠላትነት አንጻር ሱዳንን በጥብቅ የምትፈልጋት ግብጽ በአንጻሩ ጭንቅ ውስጥ ገብታለችም። የግብጹ ፕሬዝዳንት አልሲሲ ዛሬ ማልድ ብለው የደህንነት ኃላፊያቸውን ወደ ካርቱም ልከው ሱዳንን ለአደጋ ባጋለጧት የውስጥ ጉዳዮች ላይ ቁጭ ብለው እንዲመክሩ አዘዋል። የደህንነት ኃላፊው አባስ ከማል ሱዳን ካርቱም ደርሰው ከሱዳን ጄኔራሎች ጋር በዝግ እየመከሩ መሆኑን ሱዳን ትሪቡን በዛሬው ዕለት ባሰራጨው ዘገባ አመልክቷል። ጉዳዩ ጥብቅ ነው። በዛሬው ዕለት የሱዳን ሚዲያዎች ያስተጋቡት ሌላ መረጃም ለሱዳንና ለቀጠናው አደጋን የሚፈጥር ሆኖ ነው የታየው። በሱዳን የህዝብ አሰፋፈር ውስጥ እጅግ ስትራቴጂክ በሆነ ቦታ ላይ የሚገኙት የቤጃ ጎሳ መሪዎች የካርቱምን መልእክት አንሰማም፣ ከዚህ በኋላ ስለችን የራሳችንን እድል በራሳችን እንወስናለን፣ ካርቱምን የምንፈልገው ለዚህ ብቻ አንድ እድል እንዲሰጠን ነው፣ የካልሆነ ግን ጠመንጃ እናነሳለን፣ ምላጭም እንስባለን ሲሉ እንቅጩን ተናግረዋል። የቤጃ ጎሳ አባላት ከኤርትራ ጫፍ የሱዳን መውጫ በር እስከሆነው የቀይ ባህር ዳርቻ ድረስ የሚዘልቁ በመሆናቸው የእነሱ አመፅ የሱዳንን የቀይ ባህር ጉሮሮ የሚዘጋ ይሆናል። ከዚህ ቀደምም አመፀው ተመሳሳይ መንገድ የመዝጋትን አደገኛ እርምጃ ወስደዋል። በዚህም የሱዳን ኢኮኖሚ ክፉኛን የተናጋውም። አሁንም ቢሆን ተመሳሳይ ድርጊት በእነዚሁ የቤጃ ጎሳዎች እንዳይፈጸምና ሱዳን እንዳትሽመደመድ ያሰጋል። ከዚህ ባለፈ በአሁኑ ሰዓት የሱዳንን ወታደራዊ መንግስት የሚቃወሙ ለውጥ ፈላጊዎችም ተመሳሳይ መልኩ ከፍተኛ የፖለቲካ ውጥረትን ፈጥረዋል። ተቃውሞ ሰልፎች፣ የሥራ ማቆም አድማዎች መደረግ ከጀመሩ ዋላ ድር ብለዋል። ከዚህ ባለፈ በርካታ ጎሳዎችና የዳርፉር ፖለቲከኞች እንደዚሁ የሱዳንን ጄኔራሎች ወጥረው ይዘዋል። በኢትዮጵያ አቅጣጫ በቤኒሻንጉል መስመር ያለው የሱዳን የብሉ ናይል ግዛት በጎሳ ግጭት ከተወረረ ዋላ ድር ብለዋል። የሱዳንን የፖለቲካ መስመር ወደ እስላማዊ የሃይማኖት ሀዲድ ለማስገባት ገመድ ጉተታ ውስጥ የገቡ ሌሎች ኃይሎችም አሉ። ይህ ብቻ ሳይሆን በሱዳን መፈንቅለ መንግስት መንግስታዊ ስልጣኑን የተቆጣጠሩት ጄኔራሎችም እርስ በርስ ያላቸው መተማመን አደጋ ላይ ወድቋል። ሰዎቹ መፈራራት ውስጥ ናቸው። አንዱ ሌላውን ማናቸውም ሰዓት ሊያጠቃ ይችላል። ውጥንቅጡ ወጥቷል። አሁን የምር በሚባል ደረጃ ግብጾች ተጨንቀዋል። ከሱዳን ጋር ረጅም ድንበርን የምትጋራው ኢትዮጵያ ድምጿን አጥፍታለችም። ኢትዮጵያ አሁን ስልጣን ላይ ባሉት የሱዳን ጄኔራሎች ደምታለች፣ ትወቅታለችም። የኢትዮጵያ ጦር የዛሬ 2 ዓመት ህዋት የሰሜን እዝን ካጠቃ በኋላ ጥቃቱን ለመቀልበስ ርብርብ ላይ በነበረበት ወቅት ነበር የሱዳን ጄኔራሎች የኢትዮጵያ ሉዓላዊ መሬት የወረሩትም። አሁን ይኸው ድፍን 2 ዓመት ሞልቶታል። የሱዳን ጦር የኢትዮጵያን ግዛት የተቆጣጠረው
አከባቢው የነበረው የኢትዮጵያ መከላከያ ሰራዊት የነበረበትን አከባቢ ለቆ ወደ ትግራይ ህግ ማስከበር ዘመቻ በሄደበት ወቅት ነበርም። በጊዜው እነዚህ የሱዳን ጄኔራሎች የወረሩት የኢትዮጵያ መሬት ሲያንሳቸው 90% መሬታችንን ከኢትዮጵያ አስመልሰናል 10% አለ በማለት የኢትዮጵያ መከላከያ ሰራዊት ህዋት ላይ የነበረውን ሙሉ የማጥቃት ትኩረት ለመበተን ብዙ ሲጥሩም ታይቷል። የዛሬን ያድርገውና እነዚህ የሱዳን ጄኔራሎች የጊዜው ንቀት ወቅት ተጠብቆ በኢትዮጵያ ክፉ ቀን በጉልበት የተወሰደውን ቦታ ኢትዮጵያ አውቅና ትስጥ እስከማለትም የደረሰ ነበርም። ኢትዮጵያ ከድርድሩ በፊት ያስቀመጠችው ቅድመ ሁኔታ በጉልበት የተወሰደው መሬት ይለቀቅና ከዚያ በኋላ እንደራደር የሚል ነበርም። ሱዳን በአንጻሩ ኢትዮጵያ ለወሰድኩት ቦታ የባለቤትነት እውቅና ትስጠኝና ቀሪውን የድንበር አካባቢ በማካለሉ ረገድ ልንነጋገር እንችላለን የሚል ነበርም። በመሆኑም ሁለቱም አግራት ለድርድር ብሎም ቀሪውን ድንበር በመግባባት ለማካለል ያስቀመጧቸው ቅድመ ሁኔታዎች ወደ ድርድር እንዳይሄዱ አድርጓቸው ውጥረቱ ዛሬም ድረስ እንዳለ ነው። ለድንበር ሲጨቃጭቁ የነበሩት የሱዳን ጄኔራሎች አሁን ባለው ሁኔታ ሱዳንን ራሷን እንደ አገር የማጣት ጫፍ ላይ ደርሰው ታርፈዋል። ሱዳናውያኑ የዛሬ 2 ዓመት ባካሄዱት ወረራም በአሁኑ ሰዓት ከ10 ኪሎ ሜትር ጀምሮ እስከ 40 ኪሎ ሜትር ወደ ኢትዮጵያ ግዛት የሚገባ መሬትን ወረራ የተቆጣጠሩ መሆኑ ነው የሚነገረው። በዚህ ረገድም አልፋሽ ከተባለውን ሰፊና ለመሬት ሲቆጣጠሩ ከባቢው ሲያርሱ የነበሩ የአማራ ተወላጅ አርሶ አደሮችን በስፋት አፈናቅለዋል። ይኸው ከግብፁ ዴሊ ኒውስ ኢጅፕት ጋር ቆይታ ያደረጉት የሱዳኑ መንግስት ከፍተኛ አማካሪና ኤክስፐርት እኛ መሬቱን በአካባቢው ላሉት የአማራ አርሶ አደሮች የሰጠነው በኪራይ እያረሱ እንዲጠቀሙ ነበር። ነገር ግን እነሱ ከመከራየት አልፈው ጭራሹን ቤተሰቦቻቸውን እያመጡ በስፋት አሰፈሩበት። ከዚያም የባለቤትነት ጥያቄን ከማንሳት አልፈው በግዛትነትም ጭምር ተቀለሉት ነበር ያሉትም። በሌላ አቅጣጫ ሀገሪቱን በተፈለገው ደረጃ መምራት የተሳነው የሽግግሩ መንግስት በአሁኑ ሰዓት በከፍተኛ ህዝባዊ ነውጥ ውስጥ ይገኛል። በኢኮኖሚ የተናወጠው የሱዳን መንግስት ቀደም ብሎ የዳቦ ድጎማ አንስተዋል። በኋላ ላይም ሙሉ በሙሉ የነዳጅ ድጎማውን በማንሳቱ የሱዳን ህዝብ በካርቱም ጎዳናዎች በመውጣት ከፍተኛ ተቃውሞውን እንዲያሰማ አድርጎታል። ህዝቡ በኢኮኖሚውም በፖለቲካውም የሱዳን ጄኔራሎችን አልፈልጋቸውም፣ ዞር በሉልኝ፣ ስልጣኑን ለህዝብ አስረክቡ እያለ ነው። ሰሚ ግን አላገኘም። እንደሚታወሰው ከቀድሞ የአገሪቱ ፕሬዚዳንት ኦማር አልበሽር መወገድ በኋላ በሱዳን ሀገራዊ ምርጫ እስኪደረግ ድረስ ከሲቪሉና ከወታደሩ የተውጣጣ አንድ የሽግግር መንግስት እንዲቋቋም ነበር የተደረገው። የሽግግር መንግስት የሱዳን ሉዓላዊ ምክር ቤት የሚል ስያሜ ተሰጠው። በዚህ የሽግግር መንግስት ውስጥ የሲቪሉን የመንግስት ክፍል ወክለው ጠቅላይ ሚኒስትርነቱን ቦታ እንዲይዙ የተደረጉት ዶክተር አብደላ ሐምዶክ እንደነበሩ የሚታወስ ነው። የወታደሩን ክፍል ወክለው የዚሁ የሉዓላዊ ምክር ቤት ፕሬዝዳንት የሆኑት ደግሞ ኢትዮጵያን በጥብቅ የሚጠሉት ሌተናል ጀነራል አብዱል ፈታህ አልቡርሃን ናቸው። እኒህ ሰው ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ጥብቅ ቁርኝት ያላቸው ጀነራል ናቸው። የእሳቸው ምክትል ሆነው ወታደሩን በመወከል እያገለገሉ ያሉት ደግሞ አሁን ልዩ ጦራቸውን ይዘው እያፈገፈጉ ያሉት መሐመድ ሐምዳን ዳጋሎ ናቸው። ወታደሩን በመወከል የሱዳን የሽግግር መንግስት ግማሹን ክፍል እየመሩ ያሉት ሁለቱ ጀነራሎች ማለትም የሌተናል ጀነራል አብዱል ፈታህ አልቡርሃን የሲቪሉን መንግስት በመወከል ከፊሉን የመንግስት ስልጣን በጠቅላይ ሚኒስትርነት ይዘው የነበሩትን አብደላ ሐምዶክ በመፈንቅለ መንግስት በማስወገድ ስልጣኑን መጠቅለላቸው የሱዳንን የዲሞክራሲ ሽግግር ሂደት አክሽፎታል። ሁለቱ ጀነራሎች በጋራ ሐምዶክን ካስወገዱ በኋላ አሁንም ደግሞ በተራቸው እርስ በርሳቸው መፈራራት ይዘዋል። በማናቸውም ሰዓት ምን ሊፈጠር እንደሚችል አይታወቅም። ሌተናል ጀነራል አብዱል ፈታህ አልቡርሃን የሱዳንን መደበኛ ጦር ከሚመሩት ጀነራሎች መካከል አንዱ ቁልፍ ሰው ሲሆኑ መሐመድ ሐምዳን ዳጋሎ ደግሞ የሱዳን ፈጥኖ ደራሽ ወይንም ራፒድ ሰፖርት ፎርስ ተብሎ የሚጠራውን ወሳኝ ኃይል በቀጥታ የሚመሩ ናቸው። እናም አንዱ ሌላውን እንዲህ በቀላሉ ሊያስወግድ አይችልም። ከሆነም የለየለት ጦርነትና ምስቅልቅል ነው የሚሆነው። ለዚያም ነው ሱዳን ልትፈርስ ትችላለች የሚለው የናረ ስጋት የተፈጠረው። በአሁኑ ሰዓት በሁለቱ ሰዎች መካከል ከፍተኛ ልዩነት እየተፈጠረ መሆኑን ሱዳን ትሪቡን እንደዚሁም ሌሎች ዘገባዎች ባሰራጯቸው መረጃዎች አመልክተዋል። አልቡርሃን ዳጋሎን የማስወገድ ከፍተኛ ፍላጎት አላቸውም። ዳጋሎም ቢሆኑ የአልቡርሃንን ሴራህ ነክተውበታል። አልቡርሃን ዳጋሎ የሚመሩት ጦር በፍጥነት በመደበኛ ጦር እስር እንዲሆን ይፈልጋሉ። ዳጋሎ ደግሞ ጦሩ ከእጃቸው ከወጣ ትጥቃቸውን እንደፈቱና እጅ እንደሰጡ ይቆጥሩታል። ሱዳንና የኢትዮጵያ ጠላት ሆነው የተነሱት ጄኔራሎች በእንደዚህ አይነት ውጥረት ውስጥ ነው ያሉትም። ይሆን ያለው ነገር ሁሉ ወይ ጊዜ የሚያሰኝ ነው። አብቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን። ሰናይ ጊዜን ተመኘን። ሰናይ ጊዜን ተመኘን።
Sanegizin Temenyan, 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 Sanegizin